2017 የዱባይ ማራቶን በሁለቱም ጾታ ኢትዮጵያውያን አትሌቶች ተከታትለው በመግባት ድል ተጎናጽፈዋል። በወንዶች ውድድር አትሌት ታምራት ቶላ በ2 ሰዓት ከ4 ደቂቃ ከ10 ሰከንድ በመግባት አሸንፏል። አትሌት ታምራት ውድድሩን ያጠናቀቀበት ሰዓት በማራቶን ውድድር ፈጣን ሰዓት ካስመዘገቡ 3 ኢትዮጵያውያን አትሌቶች መካከል ያሰለፈው ሲሆን በውድድሩ ታሪክ 9ኛው ፈጣን ሰዓት መሆኑ ተገልጿል። ታምራት በ2012 በዱባይ ተይዞ የነበረውን የማራቶን ሪከርድን በ13 ሰከንዶች ማሻሻል ችሏል። ሙሌዋሲውና ሲሳይ ለማ ተከታዩን ደረጃ ይዘው አጠናቀዋል። ማርክ ኮሪን ሎክማዋናይ 5ኛ ደረጃ ከመያዙ ውጪ ከ10ኛ ያለውን ደረጃ ኢትዮጵያውያን አትሌቶች ተከታትለው በመግባት አስደናቂ ውጤት አስመዝግበዋል። በውድድሩ ትልቅ አሸናፊነት ግምት ተሰጥቶት የነበረው አትሌት ቀነኒሳ በቀለ ውድድሩን አቋርጦ ወጥቷል። በርካታ ኢትዮጵያውያን ድጋፋቸውን ለመስጠት በወጡበት የዱባይ ማራቶን በሴቶቹም ኢትዮጵያውያን አትሌቶች ከ1ኛ እስከ 9ኛ ያለውን ደረጃ ተቆጣጥረውታል። አትሌት ወርቅነሽ ደገፋ በ2 ሰዓት ከ22 ደቂቃ ከ35 ሰከንድ ውድድሩን አሸንፋለች። ሹሬ ደምሴና የብርጓል አራጌ 2ኛና 3ኛ ደረጃን ይዘዋል። ከ4ኛ እስከ 9ኛ ያለውን ደረጃም ኢትዮጵያውያን አትሌቶች ይዘው አጠናቀዋል። በዱባይ ማራቶን የሚያሸንፉ አትሌቶች $200,000 ሽልማት ይበረከትላቸዋል።